የአክብሮት ሰላምታችንን የምናቀርበው ከሐመር ሚዲያ ነው የሰዓቱን ዜና ይዘን ቀርብናል በቅድሚያም ርዕሶቹ የነዳጅ ድጎማ እያገኙ ያሉ ተሽከርካሪዎች ሺህ መሆናቸው ተገለጸ በሴቶች የሚፈጸም የስርቆት ወንጀል እየጨመረ መጥቷል ወደ ሱዳን ሊሻገር የነበረ አደንዛጅ የዝሆን ጥርስ ደረቅ ጫትና ነዳጅ ተያዘ ኢትዮጵያዊቷ አትሌት በምን ምክንያት መንገድ ስታ የ380 ሽብር ሽልማት አመለጣት ይህንንም በዝርዝር እንመለከታለን በቀዳሚው ዜናችን በነዳጅ ድጎማ ዙሪያ የሚያተኩረውን ዜና እናስቀድማለን የነዳጅ ድጎማ እያገኙ ያሉ ተሽከርካሪዎች ሺህ መሆናቸው ተገለጸ በአገር አቀፍ ደረጃ የታለመለት የነዳጅ ድጎማ ሥርዓት ተጠቃሚ የሆኑ ተሽከርካሪዎች ቁጥር 177000 ብቻ መሆኑን የነዳጅና ኤነርጂ ባለሥልጣን ገልጿል የነዳጅና ኤነርጂ ባለሥልጣን ዋና ዳይሬክተር ሳረል አብዱላሂ በዲጂታል የነዳጅ ግብይት ስርዓት ከተመዘገቡት 772000 ተሽከርካሪዎች መካከል ተደጓሚ የሆኑት 177000 ተሽከርካሪዎች ብቻ መሆናቸውን ተናግረዋል እንዲሁም በሁሉም ክልሎች ዲጂታል የነዳጅ ግብይት ስርዓት ተጠቃሚ 3000 ተሽከርካሪዎች አሉ ቢባልም እስካሁን በባለሥልጣኑ ተመዝግበው ዲጂታል የነዳጅ ግብይት ስርዓት ተጠቃሚ የሆኑት ግን 200 የማይሞሉ ናቸው ሲሉ ገልጸዋል ይህም ከክልሎች የተላከው መረጃ የተሳሳተ መሆኑን ያመላክታል ነው ያሉት በአገር አቀፍ ደረጃ የተሽከርካሪዎችን ቁጥር ማወቅ ከውጭ የሚገባውን የነዳጅ መጠን ለመወሰን ያስችል እንደነበር የገለጹት ዳይሬክተሯ በየጊዜው እንደ አገር የሚቀርበው የተሽከርካሪ ብዛት መረጃ የተሳሳተ መሆኑን ጠቁመዋል በኢትዮጵያ 15 ሚሊዮን ገድማ ጠቅላላ የተሽከርካሪ ቁጥር ይኖራል ተብሎ እንደሚገመት ጠቅሰውም በመላ አገሪቱ ከሚያዚያ 16 2015 ጀምሮ ተግባራዊ በተደረገው ዲጂታል የነዳጅ ግብይት ስርዓት የተመዘገበው የተሽከርካሪ ብዛት 772000 መሆኑን ቁጥሩ በትክክል እየታወቀ አለ ያመላክታል ያመለክታል ሲሉ ነው የገለጹት ይህን ችግር ለመፍታት ከዲጂታል ግብይት ምዝገባ የተገኙ መረጃዎችን በመያዝ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በመሆን ለማጣራት እየተሠራ መሆኑንም ጠቁመዋል አክለውም የታለመለት የድጎማ ሥርዓት በአግባቡ እየተጠቀሙ ባልሆኑ ተሽከርካሪዎች ላይ የድጎማ ቅነሳ እርምጃ እየተወሰደ መሆኑን ነው የተናገሩት በዚህም ድጎማውን ወደ ጎን በመተው ኅብረተሰቡ ላይ ያልተገባ ጭማሪ እያደረጉ ባሉ አሽከርካሪዎች ላይ ከዚህ በፊት በሊትር 28 ብር ድረስ ድጎማ ይደረግላቸው ከነበረው ወደ 19 ብር ዝቅ እንዲል መደረጉን አክለዋል ድጎማው ላይ የተደረገው ቅነሳም ቅጣት እንደሆነና የትራንስፖርት ታሪፍ ላይ ምንም አይነት ጭማሪ እንዳልተደረገ ተናግረዋል መንግስት አገሪቱ በነዳጅ ግዢ የሚመጣውን የዕዳ ጫና ለመቀነስ በሚል በተለይ ካለፈው ዓመት ጀምሮ በየጊዜው የነዳጅ ዋጋ ማስተካከያ ሲያደርግ መቆየቱ ይታወሳል በሴቶች የሚፈጸም የስርቆት ወንጀል እየጨመረ መምጣቱ አነጋጋሪ ሆኗል በኢትዮጵያ የስርቆት ወንጀል በብዛት ሲፈጸም የሚስተዋለው በወንዶች ቢሆንም ከቅርብ ጊዜ ወዲህ በወንጀሉ ተሳታፊ የሚሆኑ ሴቶች እየተበራከቱ መምጣታቸውን የአዲስ አበባ ፖሊስ ኮሚሽን ጠቁመዋል የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ከባህላችን አንጻር ማህበረሰቡ ለሴት ልጅ ትልቅ ክብር ስላለውና ሴቶች በስርቆት ወንጀል ይሰማራሉ ብሎ ብዙም ስለማያስብ ለወንጀል ድርጊቱ ተጋላጭ እየሆነ ነው ብለዋል በተለይ ሴቷ መልከ መልካም ከሆነች ሰዎች በቀላሉ የመቀራረብ ባህር ያሳያሉ ወሬ ይጀምራሉ ወንጀል ፈጻሚዋም ወደምትፈልገው አቅጣጫ በማስገባት ዘረፋ ትፈጽማለች ነው ያሉት በስርቆት ወንጀል የሚሳተፉ ሴቶች ቆንጆ ሆነው ወንዶችን ሲቀርቧቸው ወዳኝ ነ የቀረበችኝ ከማለት ባለፈ ወንጀል ለመፈጸም ነው ብለው ስለማይገምቱ የወንጀሉ ፈጻሚ ሴቶች ወንዶችን ወደሚፈለጉበት ቦታ ወስደው ይዘርፏቸዋል ሲሉ አክለዋል በአንድ ተሽከርካሪ ውስጥ አስር ሴቶች እና ሁለት ወንዶች ቢኖሩ እንኳን ወንዶቹን እንጂ ሴቶቹ ይሰርቃሉ ብሎ የሚጠረጥር አካል የለም ያሉት ዳይሬክተሩ በዚህም በርካታ ሰዎች ለስርቆት ወንጀል ተጋላጭ እየሆኑ ነው ብለዋል ስለሆነም ከቀን ወደ ቀን የስርቆት ወንጀል መልኩን እየቀያየረ ከመምጣቱ ጋር ተያይዞ በስርቆት ወንጀል የሚሳተፉ ሴቶች ቁጥርም እየጨመረ መምጣቱ ነው የተገለጸው በስርቆት ወንጀል የተሰማሩ በርካታ ወንዶችም ሴቶችም በየወቅቱ በቁጥጥር ስር እየዋሉ መሆኑን የጠቀሰው ፖሊስ ኮሚሽኑ በተለይ ሸሸ በሚባል የስርቆት ስልት በርካቶች እየተጨበርበሩ መሆኑን አመላክቷል የስርቆት ወንጀል በትራንስፖርት ላይ በብዛት እንደሚፈጸም በመግለጽም ህብረተሰቡ ከማያውቀው ሰው ጋር ስለ ራሱ ሚስጥር ከማውራትና የተለየ ግንኙነት ከመፍጠር እንዲቆጠብ ብሎም ከጊዜው ጋር አብሮ መፍጠን እንዳለበት ተጠቁሟል ወደ ሱዳን ሊሻገር የነበረ አደንዛዥ እጽ የዝሆን ጥርስ ደረቅ ጫትና ነዳጅ ተያዘ ሱዳን ሊሻገር የነበረ አደንዛዥ ህጽ የዞን ጥርስ ደረግጫትና ነዳጅ በሁመራ ከተማ ዲማ በአከርና ራውያን ኬላ መያዙ ተገለጸ መነሻውን ሻሸመና ያደረገና ወደ ሱዳን ሊሻገር የነበረ 22 ማዳበሪያ ሐሽሽ እንዲሁም መነሻውን አዲስ አበባ ያደረገ በቁጥር 25 ፍሬ ኮኬን አደንዛዥ ህጽ መያዙን የመከላከያ ሚኒስቴር መረጃ ያመላክታል በተጨማሪም ባለ 25 ና 20 ሊትር 42 ጀሪካን ነዳጅ 19 ካርቶን ደረቅ ጫት እንዲሁም አራት የዘወን ጥርስ መያዙም ተገልጿል በመጨረሻው ዜናችን መንገድ በመሳተዋ ምክንያት 380 ሽብር ሽልማት ስላጣችው አትሌት እንዳስሳለን ኢትዮጵያዊቷ አትሌት በምን ምክንያት መንገድ ስታ የ380 ብር ሽልማት አመለጣት ኢትዮጵያዊቷ አትሌት ሰንበሬ ተፈሪ በቅርቡ በአሜሪካን በተካሄደ የጎዳና ላይ ሩጫ ስትመራ ቆይታ መንገድ በመሳቷ 380 ብር የሽልማት ብር ከጇ ወጥቷል በኦሎምፒክ መድረክ አገሯን ሁለት ጊዜ የወከለችው አትሌት ሰንበሬ ከቀናት በፊት በአትላንታ ጆርጂያ በተካሄደ ውድድር ላይ የ10 ኪሎ ሜትር ርቀት ውድድርን በረጅም ርቀት ስትመራ ቆይታ ነበር ይሁን እንጂ ማክሰኞ ውስን 27 2015 ዓ ም በተካሄደው ሩጫ የውድድሩ ፍጻሜ ያልታሰበ ሁኔታ አጋጥሟታል ሰንበሬ ባለፈው ዓመት የተካሄደውን ይህን ውድድር በማሸነፏ ዘንድሮም ውድድሩን በበላይነት እንደምታጠናቅቅ ሰፊ ግምት ተሰጥቷት ነበር አትሌቷ እንደተገመተው በሰፊ ርቀት ልዩነት ውድድሩን ስትመራ ቆየች ወደ ፍጻሜው መስመር ስትቃረብ ግን ያልተጠበቀ ሁኔታ ተፈጠረ አትሌት ሰንበሬ ከራጮች ፊት ለፊት የሚሄደው ሞተር ሳይክል አቅጣጫ ጠቋሚ መስሏት ተከትላው በመሄድ መንገድ ስታ ድሉ ከጇ ወጥቷል የአትሌት ሰንበሬ አሰልጣኝ ኮማንደር ሆሴን ሼቦ ለቢቢሲ ሲናገር ውድድሩ ወደ ማብቂያው ሲደርስ ሞተሩ ለመቆም ከመንገድ ወጣ እሷ ግን መንገድ የሚያሳያት መስሏት ተከተለችው በማለት ተናግረዋል አትሌት ሰንበሬ ከሳተችው መንገድ እስክትመለስ ድረስ በኋላዋ ሆኖ ሲከተሏት የነበሩት አትሌቶች መካከል ሁለቱ ቀድማዋት ነበር ትክክለኛውን የሩጫ መስመር ከጠቆሟት በኋላ ተመልሳ ሶስተኛ በመሆን ጨረሰች መንገድ በአትስት ኑሮ በሰፊ ርቀት ነበር የምታሸንፈው በማለት አሰልጣኙ ተናግረዋል ሰንበሬ አሜሪካ አትላንታ ውስጥ ስለ ክስተት እስካሁን ያለችው ነገር የለም ቢቢሲም ባለፉት ቀናት አትሌቷን ለማግኘት ያደረገው ጥረት አልተሳካም አትሌት ሰንበሬን ስትከተል የነበረችው ኢትዮጵያዊቷ አትሌት ፎቴን ተስፋዬ 30 ደቂቃ ከ43 ሰከንድ በሆነ ሰዓት ውድድሩን በቀዳሚነት አጠናቃለች ሰንበሬ ከፎቴን በአራት ሰኮንዶች ዘጊታ 30 ደቂቃ 43 ሰከንድ በሆነ ሰዓት ሦስተኛ ደረጃ ይዛ አጠናቃለች አሸናፊዋ አትሌት ሰንበሬ መንገድ ስታ በመሸነፏ አዝኝላታለሁ ብላለች ፎቴን በስተቷ አዝኛለሁ ምክንያቱም ከፊት ሆና ስትመራ ነበር ስትል ለአሜሪካ መገናኛ ብዙሃን ተናግራለች የአሜሪካ መገናኛ ብዙሃን እንደዘገቡት ከሆነ አትሌት ሰንበቴ ውድድሩን በቀዳሚነት ብታጠናቀቅ ኖሮ ለአሸናፊ አትሌት የተዘጋጀውን 1000 ዶላር ተሸላሚ ትሆን ነበር ሰንበሬ ባጋጠማት ስህተት ምክንያት ውድድሩን ቅዳሚ ሆና ለመጨረስ የቻለችው አትሌት የ10000 ዶላር ሽልማት ስትቀበል ሁለተኛዋ ኬንያዊት አትሌት ደግሞ የ5000 ዶላር ተሸላሚ ሆናለች ከትክክለኛው የሩጫ መስመር ወጥታ የነበረችው አትሌት ሰንበሬ ተመልሳ ወደ ውድድሩ መስመር በመግባት ሶስተኛ ሆና በመጨረሷ የ3000 ዶላር ተሸላሚ ለመሆን የውድድሩ አዘጋጆች ሰንበሬ የፖሊስ ሞተር ተከትላ መንገድ ስታ ከመስመር ከወጣችበት ቦታ ላይ የውድድር ፍጻሜ መስመር ከርቀት ይታይ ነበር በማለት ለአሸናፊነት ተቃርባ እንደነበር ገልጿል በእንዲህ ያሉ ታላላቅ ውድድሮች ወቅት አትሌቶች ውጥረት ውስጥ ሊገቡ ስለሚችሉ እና መንገዶችን ሊሴቱ የሚችሉበት አጋጣሚ አለ ተብለዋል ሰንበሬን ባጋጠማት ችግር ምክንያት የውድድሩ አዘጋጅ የሆነው ኤጂሲ 3 የመንገድ ላይ ውድድሩ ባሰበው መልኩ ያለ እንክን ባለመጠናቀቁ ቅር መሰኘቱን አመልክቷል በውድድሮች ላይ የሚያጋጥሙ ስህተቶች ኢትዮጵያውያን አትሌቶችን ከባድ ዋጋ ሲያስከፍል ይህ የመጀመሪያው አይደለም ከዚህ ቀደም አትሌት ሀጎስ ገብረ ህይወት ውድድር ከመጨረሱ በፊት ያጠናቀቀ መስሎት የአሸናፊነት ደስታውን ሲገልጽ ከኋላው በመጡ ትፎካካሪዎች ተቀድሟል በተመሳሳይ በዚያ ዓመት አትሌት ድርቤ ወልተጂ 200 ሜትር እየቀራት ውድድር የጨረሰች መስሏት ከትራክ እንደነበር ይታወሳል ለሰዓቱ የተዘጋጀው ዜና በዚሁ ተጠናቋል ሰላም